በስምአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተባረከ እግዚአብሔር አምላክ እስራኤል ዘአብጽሐ እስከ ዛቲ ሰዓት በሀብቱ ስቦ በረድኤቱ አቅርቦ ለዚህ ሰዓት ያደረሰን የቅዱሳን አምላክ እግዚአብሔር ስሙ የተመሰገነ ይሁን። የቃለ ረድኤት ለስጋ እርገት ምክንያት የሆነች የባሕርያችን መመኪያ እመ አምላክ ወላዲተ አምላክ ክብርና ምስጋና ይድረሳት። የጸና ሃይማኖት በቀና ምግባር የተጓዙ ቅዱሳን ሁሉ ክብርና ምስጋና ይድረሳቸው። ለእናንተም እንዲገባችሁ ይህን መርሐ ግብር የምትከታተሉ በክርስቶስ ወንድሞችና እህቶች የምትሆኑ ሁላችሁ በእግዚአብሔር ስም እንደምሰነበታችሁ እግዚአብሔር ይመስገን። አሜን። አምላካችን እግዚአብሔር ቸርነቱን ይቅርታውን ምሕረቱን አብዝቶልን በዚህ ሰዓት ተሰብስበን ቃለ እግዚአብሔር እንድንሰማ ፈቃዱ ስለሆነ ስሙ በአፈ መላእክቱ ስም ለዘላለሙ የተመሰገነ ይሁን። አሜን። ባለፈው ለጊዜ በነበረን መርሐ ግብር ሰባተኛውን የቅዱስ ዮሐንስ አፈወርቅ ተግሳጽ ተምረን ነበር ያቆምነው። ሰባተኛው ከበርጅና ጊዜ ወይም ደግሞ ከወጣትነት ዘመን በኋላ አገልግሎት ወይም እግዚአብሔርን ማገልገል ማቆም እንደማይገባ፣ ያለፈውን የአገልግሎት ጊዜ ጠቅሶ ይበቃኛል ማለት እንደማይገባ፣ በሕይወት ዘመኑ ሁሉ ባለ አቅም ማገልገል እንደሚገባ ሊቁ ያስተማረንን ነበር የተማርነው። ዛሬ እግዚአብሔር ቢፈቅድ ስምንተኛውን ተግሳጽ እንማማራለን። ስምንተኛው ተግሳጽ በእንተ ከመ መፍትሕ ለነ ናዝልፍ አንብቦ መጻሕፍት አምላካውያት፣ በእግዚአብሔር መንፈስ የተጻፉ መጻሕፍትን ማንበብ፣ መመልከት፣ መማር እንዲገባ የሚናገር ስምንተኛው ተግሳጽ ይሄ ስለሚሆን ነው። አሁን የሆነ አደናጋሪ ሰው በዘመን ቢመጣ ሰው መለየት የሚችለው በመለኪያው ነው። ይሄ ሰው በየትኛው ነው ለክተን የኛ ነው አይደለም ልንለው የምንችለው? እዚህ ደግሞ መጻሕፍት ናቸው መሰረቶቹ። ከሰው ጋር ጠብ አያስፈልግም። መጻሕፍትን ነው የምንለካ። ከመጻሕፍት አንጻር፣ ሐዋርያት ከሰሩት ስርዓት አንጻር ይህ ልክ አይደለም ይሄ ልክ ነው ማለት የሚቻለው መጻሕፍትን በማወቅ ነው። በዛ ላይ በመጻሕፍት እውቀት ተመስርተን ካላደግን በስተቀር በክፉና በደግ፣ በሃይማኖትና በክደት፣ በጽድቅና በኃጢአት፣ በጨለማና በብርሃን መካከል ያለውን ልዩነት መረዳት አይቻልም። እና መጻሕፍትን ማንበብ መሰረታዊ ነገር እንደሆነ ሊቁ ይናገራል። በዚህ ተግሳጹ እንደ እዝራ ነቢዩ እዝራ እንደሚታወቀው 46ቱ የብሉይ ኪዳን መጻሕፍት በአንድ ዘመን ጠፍተው እንደነበረ የቤተክርስቲያን ታሪክ ይነግረናል። 46ቱ የብሉይ ኪዳን መጻሕፍት ጠፍተው ነበረ እና መልሶ ከጠፉ በኋላ መልሷቸዋል። እና መልአኩ ከእግዚአብሔር አግኝቶ ባስታወቀው እውቀት መሰረት የምንለው ነገር አለ አይደል? እዝራ ሱቱኤል የሚባለው እኮ ነው። ጽዋ ልቡና ጠጥቶ ከዛ በኋላ የተሰወሩትን መጻሕፍት መልሷቸዋል። ያለ መጽሐፍ ሃይማኖትን መግለጥ ማሳወቅ አይቻልም። ለዚህ ነው በየዘመኑ የሚነሱ የቤተ ክርስቲያን ጠላቶች መጀመሪያ ከሚያጠቋቸው የቤተ ክርስቲያን ሀብቶች የመጀመሪያዎቹ ቅዱሳት መጻሕፍት ናቸው። አሁን በየዘመኑ በገድላቱም በድርሳናቱም አንዳንድ ነገሮች በትክክል ከኛ ከነገረ ሃይማኖቱ ጋር የማይስማሙ ወርዶችን ቃላትን እናገኛለን እና እነዛን ከአስራው መጻሕፍት ጋር እያስማማን ነው የምንተረጉመው። ምክንያቱም መናፍቃን በዘመን ስልጣን ይይዛሉ። ስልጣን ሲይዙ መጀመሪያ የሚያደርጉት መጻሕፍትን ይቆነጻጽላሉ። ህትመት ውስጥ ሲገቡ አንዳንድ ቃላትን ያስገባሉ። አሁን ዛሬ ሰውን ሁሉ ግራ የሚያጋባው መጽሐፍ ቅዱስ አንዳንድ ሀሳቦችን ከቀደሙት መጻሕፍት አናገኘውም። ዘመንና ጊዜ ሲቀናቸው እንደዚህ አይነት ቃላት ያስገባሉ። ከዛ በኋላ የእናንተ መጽሐፍ ኦርቶዶክሶች በስርወ አጽም የገቡት አስታውሱ ከሆነ ከሆነ ዓመት በፊት ቅዱስ ሲኖዶስ አንድ ውሳኔ ወስኖ ነበረ፣ ኢትዮጵያውያን ከራሳቸው ጳጳሳትን አይሹሙ የሚለው እና መጽሐፈ ስንክሳር ሚያዝያ 10 ቀን የተጻፈው ስንክሳር በስርወ አጽም የገባ እንደሆነ ይታወቃል። ኢትዮጵያውያን ጳጳሳትን በመሾማቸው ምክንያት እግዚአብሔር መዓት አመጣባቸው የሚለውን እንዲወጣ ተደርጓል በውሳኔ እና በዘመን የሚገባ ነገር ስለሚኖር ይህ የሚታወቀው የቅዱሳት መጻሕፍትን ሀሳብ በመረዳት ነው። እና እዝራም ይሄንን ነው በጸሎቱ 46ቱን የብሉይ ኪዳን መጻሕፍት መልሷቸዋል። እስራኤል የሚመሩባቸው ከእግዚአብሔር አግኝቶ ባወቀው እውቀት እንዳጻፋቸው ያሉ መጻሕፍት ያስፈልጋሉ። በተለይ ደግሞ ሊቁ አሁን እንዳነሳው መጻሕፍት ብሎ ዝም አላለም፣ አምላካውያት ብሏል። አምላካውያት ማለት ምን ማለት ነው? የእግዚአብሔር መንፈስ ያለባቸው መጻሕፍት ማለት ነው። ብዙ መጽሐፍ ነው የሚጻፈው በእኛ ዘመን፣ ሰውን የማይቀድስ እንዲሁም አስተሳሰቡን ሊያጣምም የሚችል ብዙ መጽሐፍ ተጽፏል። አሁን እኛ ሀገር ውስጥ የምናየው የዘር ፖለቲካ ውጥንቅጥ ጽሑፍ ላይ እየሰፈረ ነው።
النزي عجريتون بيدك سيعني تقول مين ما يودو تقوله مجمع رأت صفا وتعال أبزان يو أهون من نيوسو بتالي دمو هي بالسياسة العالمية تسمع الرأو مالتنا بأبزان يو من نيو سنيو زين بلا سناتينو ليليت كاكر يا لما تحكت هاجر لما فرس ميسارا بوليتيكا نيان أجراتوست سنيو أهون عجريتون متمرو بهزوونو هزو تاجسو تاجسو هزو ماري مريو تتمريو تونون اون منورو اغراتلو ستنجي اندى تمري ميدرغو نغربينو هاجر اكتلن سنيو زمبلى مالتنو اون يميسى يومين دنو سو هاجر لما فرسن دتي سرال كابا هاجر تولو سيبال انزي يسو نعمرو ميات امو مسافتن سيانا بونين او نزي صوت سريزو دوما ميانا بون نجر نوال من نجر انزي اهوني هونو هينو انجى املا كويات مسافت سو بيانب مين نجر وصو ميبلو نجر نميagasa برتوكام بلتو مشم ريت ميagasa ايلم ريت بلتو دومو برتوكام ميagasa اينورم عمين يمتا بكوندزين صو تريبلو تريتنو بيان دانو بتمرت polisachinust بكونو polisachinust بتام زجنانيون نور نجرت فالاس كدمو يانسي مارو يانسي تاتونا سيبلو نادوكو كازياوالا من اينت نجر نمتا بكو لزي كونو جيتا كا كتافاج نجر مرارا كمرارا نجر تافاج نجر تابكم ميالو نا املاك هايات مس افتجن صون ميك ادوسوناتو لزي كون اهن ليلون مس افسن ننب ان سالمو مر ينج نسالمو لمن يجزر من فسيان لبت مس افسل هون املاك هايات بزي هالم يكدوسات مس افتالو ركوسات مس افتدموال يتناكو مس افتالو بسوس تكفل الميت ان شلال املاك هايات አምላካውያት የሚባሉ ሰው ቢያነባቸው መንፈሱንም ሊኖርም የሚቀድሱ ናቸው ከመጽሐፍ ቅዱስ ጀምሮ ገርላቱና ድርሳናቱ ማለት ምኑናት መጻሕፍት የሚባለው ደግሞ ሰው አንብቦ ረብ ጥቅም የማያገኝባቸው ስጋዊ ነገሩን የሚያበረታቱለት እንዴት ኃጢአት መስራት እንዳለበት እንዴት ከእግዚአብሔር መለየት እንዳለበት የሚነግሩ ርኩሳት የሚባሉት የጥንቆልና ሰውን የሚያሳብዱ በሰው ላይ ያጋንንት መንፈስ የሚጭኑ ሐሳብ ያላቸው መጻሕፍት አሉ። እኛ የምናነባቸው ግን አምላካውያት ይባላሉ ማለት ነው። ስለዚህ እነዚህን መጻሕፍት ተመልከቷቸው ብሎ ሊቁ ያስረዳናል። ልቡናን ማለዘብ የሚቻለው መጻሕፍትን በመመልከትና በመማር ነው ይላል። አሁን የኛ ለምሳሌ በዚህ ዘመን ብዙ ጊዜ እንደሚባለው የሰው ልቡ ነው አልጠነከረም በጣም ደንደን ያለ ሆኗል። በጣም በማይበልና በመገድ ውስጥ ነው የሚኖረው በመከራ ውስጥ ግን ልቡ ምንም እንደሆነ አይሰማውም። አና አሁን ይሄ ከምን ነው የሚመጣ? ለዚህ ነው በነብዩ አድሮ የድንጋይ ልባችሁን አውጥቼ የስጋ ልብ ሰጣችኋለሁ የሚለው። አሁን ሰው መቼ ልቡ ተቀይሮ ያ የስጋ ልቡ ማለት ነው የልቡ ሰሌዳ ወደ ድንጋይነት አይቀየርም የሰው የታወቀን ሐሳቡ ነው። በዛ በልቡ ሰሌዳ ውስጥ የሚያስበው ሐሳብ ግን እንደ ድንጋይ የጠነከረ ነው ማለት ነው። ስለዚህ ያንን ጠንካራ ልቡን በፍቅረ ክርስቶስ ሰባብሮ እንዲለዝብ ማድረግ የሚቻለው በአምላካውያት መጻሕፍት ነው። አሁን የሰው ልቡና ለምን አይለዝብም? ጊዜውን በአምላካውያት መጻሕፍትን በማንበብ አያሳልፍ። አሁን ስታስተውሉት ገዳማውያኑ እነዚህ በራህ ውስጥ የሚኖሩት በተጋርሉ በጣም ጸንተው የሚኖሩት እነተኛ በሱ ስታገኙአቸው የመጨረሻ ከዓለም ሐሳብ የተለዩ ለሰው በጣም የሰው ነገር የሚያራራቸው አሁን ለምሳሌ እነሱ እስከማታ ጾመው ለቆመተ ስጋ ያህል በልተው ጠጥተው አድረው መጽደቅ ይችላሉ። ግን አንዳንዶቹ ዝም ብላችሁ ስትሰሙ አንዳንዶቹ በዚህ ወቅት በቃ ህል በልተን ምን ዋጋ አለው እንዲህ አይነት ሁኔታ ውስጥ ሆነ ብለው በራብ የሚሞቱ ሰዎች እንዳሉ ተሰማላችሁ። የሆነ ገዳም ውስጥ የሆነ በራብ አልበላም ብለው የሆነ ነገር ከእግዚአብሔር መልእክት ሳልሰማ አልበ ብሎ በራብ የሚሞታል እንዲህ ያለ ስብእና ሰው እንዴት ያሳድጋል ከተባለ ዝም ብሎ አይደለም በገዳም ውስጥ የሚኖር አንድ መነኩሴ ሶስት ነገሮችን እንዲያደርግ አባው አዘዋል። ጸሎት ተግባረ እድና አምላካውያት መጻሕፍትን ማንበብ ካልጸለየ አጋንንትን በምን ይዋጋዋል? ተግባረ እድ ካልሰራ ወይም ስራ ሰርቶ ካላደረ ማረስ መቆፈር አለበት አባውን መርዳት አለበት አይደል? ባቀሙ ይሄንን ካላደረገ ሰውነቱን እንደምን አርጎ ያደክመዋል? በጸሎት ሰይጣንን ይዋጋዋል በመስራት ደግሞ ሰውነቱን አድክሞ ፍቶት እንዳይዋጋው ያረጋል በዚህ በኩል ሰይጣን እንዳይዋጋው ብር ይዘጋል ማለት
ሌላው ደግሞ በአይኑ ክፉ ነገር አይቶ ከእግዚአብሔር እንዳይለይ አምላካውያትን መጻሕፍት በማንበብ ያሳልፋል። አይኑ ሚድናል የልቡ ነው ማይዲ አይን ይድናል። የሚወጣ የሚወጣው ይሄ በህሊናችን ውስጥ ድንገት የሚመጣው ክፉ ሐሳብ ሁሉ የሚዳኘውና መልስ የሚያገኘው በአምላካውያት መጻሕፍት ነው። ስለዚህ እሱን የሚያነብሰው ሁልጊዜ ምን ይሆናል? መልስ ያገኛል። አሁን በእኛ ዘመን በሰንበት ትምህርት ቤትም በአንዳንድ ግቢ ጉባኤም በሌላም ቦታ ሲሄዱ ሰው የሚጠይቃቸው ጥያቄዎች የሚያስገርማቸው የሉ? የሚያስገርማቸው በቃ እንደዚህ ስንበላ ሴቶቹ ስባት ቢሉ ይችላሉ ወይ ይላል። ሌላም በጣም እንዲሁ ብንጥ ስንጠመቅ በጾሙ ውሃ ቢገባስ የሚል ሀሳብ ያለ ብዙ የማይነሱ ነገሮች አሉ። ልክ እንደሚባለው ማለት ነው። ማክሰኞ ዕለት ስበላ ከጥርሴ ውስጥ ስጋ አድሮ ነበር ሮብ እንዴት ላድርገው የሚል አይነት እና አሁን ይህን ሰው የሚያነሳበት መሰረታዊ ምክንያት ንባብ አቁሞ ነው። ሰው ለንባብ አእምሮውን ክፍት ካላረገ የማይጠይቀው ሁሉ ጥያቄ አይኖርም ማለት በጣም በጣም እየዘቀጠ ስለሚሄድ እና መልስ የሚገኘው ልቡናን ማለዘብ የሚቻለው በመጻሕፍት ነው። መጻሕፍትን ስናነብ ስለ አበው ትሕትና እናገኛለን። ይደረጋሉ ወይ ብለን የማናስባቸውን በእነሱ ህይወት ውስጥ እናገኘዋለን። መጽሐፍ ቅዱስ በራሱ ያስተምራል። አሁን መጽሐፍ ቅዱስ ውስጥ ብዙ ታሪኮች ነው የተጻፉት ለእኛ መማሪያ የሆን ዘንድ። በጣም ትልቅ ሰው የነበረ ኃጢአት ሰርቶ ክብሩን ያጣ የተዋረደ እንደገና በንስሐ የተመለሰ ምናምን፣ ለምሳሌ እዚህ ውስጥ በቀኝ በኩል የተሰቀለውን ወንበዴ ታሪክ እናገኘዋለን። ለገነት ለመጀመሪያ ያበቃው ነገር ምንድን ነው? እዛ ደግሞ ከሐዋርያት መካከል አንዱ ሆኖ ያውም ገንዘብ ያዥ ሆኖ የነበረውን ደግሞ ይሁዳን የሲኦል ራት ሆኖ ሲቀር እናየዋለን በዚህ ውስጥ። ስለዚህ ከዚህ ሁሉ እንድንማር ነው መጻሕፍት የተጻፉትና ልቡና መለዘብ የሚችለው። ለምሳሌ የትዕቢት መንፈስ የሚቃወመው ሰው ወደዚህ መጽሐፍ ነው መምጣት ያለበት። ምክንያቱም ጌታ የደቀ መዛሙርቱን እግር ሲያጥብ እዚህ ውስጥ ያገኘዋል። ከዛ ያ አምላክ ሰማይን እና ምድርን በእጁ ይዞ የሚገዛው አምላክ ተንበርክኮ ታጥቆ የደቀ መዛሙርቱን የይሁዳን ጨምሮ ሳያውቀው አይደለም አሳልፎ እንደሚሰጠውም እያወቀ የእሱን እግር ካጠበማ እኔ ምንድን ነኝ ብሎ እንዲያስብ ያደርገዋል ማለት ነው። ስለዚህ ልቡና የሚለዝበው በዚህ ነው። ብዙ ጾር በየዘመኑ ይመጣል። መልሱ ይሄ ነው፣ አምላካውያትን መጻሕፍት ማንበብ። አሁን በእኛ አሁን ባለንበት ጊዜ ቤተክርስቲያን ውስጥ የተፈጠረው ነገር እውነት መጻሕፍት መጽሐፍ ለሚያነብ ሰው በአምላካውያት መጻሕፍት ለሚዳኝ ሰው ግልጽ ነገር ነበረ። ቢሆን እንኳን ምንም ነገር ቢሆን እንደዚህ አልሄዱም አባቶቻችን። መጽሐፍ ያለ ማንበብ እና ያነበበውን ነገር ደግሞ በህይወቱ ትንሽ ልምምድ አለማድረግ መከራ ወይ ነው። ምክንያቱም የብርሃንና የጨለማ ያህል ነው። ቤተክርስቲያን ውስጥ አስተዳደር ውስጥ ችግር የለም ምናምን ሌላ ጉዳይ ነው። በደንብ ብዙ ብዙ ነገሮች አሉ። የሆነ ሆኖ ግን ለአንድ ለተገነዘ ሰው ግን የማይሆኑ ነገሮች የተፈጠሩት ከዚህ በመራቃችን ነው። ምክንያቱም አንድ መነኩሴ በቤተክርስቲያናችን ስርዓት መነኩሴ ሲሆን መጀመሪያ እንደሞተው ሆኖ ነው የሚገነዘው አይደለ? ፍትሐት እኮ ፍትሐት ይደረግለታል፣ እጆቹም እግሮቹም ይገነዛሉ። ከዛ በኋላ ምን ሙቷል ማለት ነው። የሞተ ሰው ሹመት አይፈልግ፣ በገዳም ቢሄድ ዳቤው መረረኝ ሊል ይችላል። አይ እኛ የምናስተካክለው ነገር አይደለም ካሉት ግን አያማርርም፣ ወንድሞቹንም አይጠላም። ይሄ የሆነልኝ አይደለም ሊል ይችላል ሰው በህይወቱ ደካማ ስለሆነ ማለት። አይሆንም ከተባለ ግን እነዚህ ስለሚጠሉኝ ነው፣ ሁልጊዜ እኔን በማሳደድ የተጠመዱ ናቸው ግን አይልም መነኩሴ፣ ምክንያቱም ሙቷል አስቀድሞ። ለዚህ ነው ሞትም የማይፈራው ወደ ሞትም ገስግሶ የሚሄደው። ከዚህ የልቅሶ ይሄ ልቅሶ እያለቀሱ እየታሰሩ የሚሾሙ ሰዎች እንደነበሩ በአምላካዊት መጽሐፍ ተጽፎ እናገኝ። ታስረው የተሾሙ ጠፍተው ተፈልገው ተይዘው አሁን የሚገርመኛ እንደ አትናቴዎስ የሚባል ሊቀ ጳጳስ አለ በቤተ ክርስቲያናችን ታሪክ እና በጣም አስደናቂ ሰው ነው። የአንጾኪያው ሊቀ ጳጳስ በእሱ ሹመት ቀን እንዲገኝ ተጠርቶ ዘገየ እና እሱ የሚሾመው ሊቀ ጳጳስ ለሞተባት ሀገር ነው እና እሱ ሲዘገይ ያሉት ጳጳሳት አትናቴዎስን ሾሙት። የአንጾኪያው ሲመጣ እኔ ሳልመጣ እንዴት ትሾሙታላችሁ ብሎ ያኮርፍና በዚች ሀገር በቅዳሴ ስሙ እንዳይጠራ አውግዣለሁ ብሎ ሄደ። ሲያወግዘው ያምን አለ እኔም ጳጳስ ነኝ አንተም ጳጳስ እንተያያለን አደልም ያለው። ቆቡን አውልቆ አውግዞታል። ቆቡን አወለቀ፣ ቀሚሱንም አወለቀ፣ በትረ ሙሴውን አውልቆ አስቀምጦ
هزيلة يسراتنيا يكن سراتنيا فوت أتام تمو دولايزو كم تالبسو أنتو كيا ورد بلو عدرا يبي تكسي أنتو ناقل قلو تاسك أتلوس كم ملس بلو يتن دمير سينا قراتو أنتو كيا هيدنا كالي كابا باسو بران كوا قوز بينيو من فلقالو دي كابا باسو مفلقينو إناني يرادين مسكين سورين إنا كساتو كاقي قراتو انتو بيا يتأرقوين إهل إنجرا فلقي مت أو سونين إنا أباك نقر ليا قبطو سينا قبالوت قبانا من دينا متسراني እንተንም ጋጥም መጥረግ ይችላልው የከብቶቹን ቆሻሻ መጥረግ ይችላልው ቤትም ማጽዳት ላቦ መላላክ ይችላልው እንት ሰራላ በቃ እንግዲህ ስራ አሎ ጋጥ መጥረግ ጀመረ ሊቀባባስ ነው ግን ላ ለመነኮሳቱ እንጨት ሰብሮ ውሃ ቀርቶ መስጠት ጀመረ በጣም ፍጹም በተተመ ያገለግላቸውና ሊቀባባሱ በጣም በህይወቱ ተደነቀ ማለት ለንጀራ ብቻ የመጣ ሰው አይደለም በጣም ሙሉ ስብዕና ያለው ሰው ነው يتناك أسرع بكا انديوهم كن يعلم يهني منالو طبعا يهني منكو ساتو مارجن قوال سلذي لتلي ياغل قلوت بمرت بيتك ساني تاك مال سلالو ديكو ناشو ميهالو عالو لك أحباسو ديكو ناشو ميهالو سلو آي أباتي اني عيد قبانيو ديكو نا عيد قبانيو سلو يو عزيجالو عزيجالو ديكو ناساتو چالو سلو آي بناور تايزو بينون جي ديكو ناسالي نيال بك أفتح تشلها لونه ورهن بدي كنا قال قلال ما قال قال جمر بس يوم بياك أنني بقوله تبيت يلا من يلا ما قال قال جمر أهونم بدي كنا يمسارون قال قلوا تعيته ولك أبصو منا كوسات تمركو بتاع سمركو أم أمن كوسو يمن كوسنا كسنا ليساتو كم سنا ليساتو لك أبصو تراو إنما منا كوساتهم دس بقوله تشوال كفل على وما عرق بتبك أبيتك سنن بكرنا تقال قلال بلن أمننا علينا كسر الجيل شو منا ولا عباتي كسرنا الجبان يا ممنانن ممنان ديت متى كبر قوتش عنده بيتافع بنيس لك زهر من اللي وعلو بلو أي هون المال أي عمن إن بحال تونا اللي تونا اللي سيلو أي بنور تيزو بينونجي كسرنا فتح جهلو بكسرنا قال كلار زاون بكسرنا وسيا قال قل منو كسو لك أباسو نديوس بتأم ميجر مسوناو عندون هاجر لاندو هاجر يكوا باس لموت بات بتهلي دمو لزياش أو جزو لما توات هاجر ديك أبا صار جمال شو ماو نيجر مسونو تمرتو ميوتون بات أميك أنانو بلو ديك أبا لك بس نال شو ما هنو حالو أراني لك بس نايك جباني قد سيلو إني مالت يزاش هاجر أبا سنين عم تباتي كفتوه أو جزا ستمتا ماذا تلاقي لك ليك جباني على أساس زني هاللو بيجي نوندك أنو أنا يقطعك بلو أثناء توسمون وسجل تلت يعني أولي كاب أستم بركو على كاسة أيه شو يهرب بس من قد يهنن يالا نبدأ بسوا تالي عندي تند عندي هنا تمن قرلي مرت تلال يهنن بسوا لا أو كهولو يتلال رجت أني يعني أهون من لو بس تتمن قد هدو على مكان من لا تشوش ينزيني أثناء توسن ين مكاريوسن تاريك يابا مكاريوسن ين أبا أمونيوسن يروك أتون تونا يسوستن يوم باترياريك يابو يبزو كردوس أبونا تكلاي مانوتن بزو ما يوكو ينورالو رغتين يعني ما يوكو ينورالو با باو تدر لزمنات سيت أباكو نبارو من مرون تلو يهدالو تبلو بكاني قدامينا مهيج أيهون اللينين عالشلم لرجم زمن درقن قوان مالتنو باو تدر يستبكا تشونك سلسل توتشو انسات ننزل كوالن يهي اوتي امتو باملا قويات مسعفتنو يالتا مارسو يهتكشان تالاتنو ميهونو لازينو بياغل قلوتا تشونس لاتمرت ليو تقرات النستمي بالو كالتا مارسو مني عرقوال قدمن دالو لبونان مالزا في ميشالو املا قويات مسعفتن بمن ملكاتنا من بمالتن بمن مار قد مني هال تقرات ستا لاتمرت بيتكشانات تشونس اونا التمرت يتساتانو بميقبو منقد لما استمر مكرنا سولا من دينو غرامي قابو يوهن نقر بمتا قطر تمر تالتا ستر اتككل اون شقر سيمتا منا نسا اتشون يسينو دوس قنونا وچن نامل كذا فيت سوما چاو قوال انديت اندن مشوم اون درسكو ارتوروكسا يواتاتونو غاشة منوكسي غاشة ميل سوال لن بنقرات غاشة سلام ومي كن ارتوروكسو اننا النزي هو اللي مدانيو تنيا من الدانيو بعمل هكذا في مسافة نو ملهم بدهم بعض الناس تو ما يعزق قبل
بزي به هايمانو تابو زك بس مكاريوس ميل عند الله عند درسات نال هايمانو تمسكري هون زنت بزون أو درساتو جن ترجمو عباتو تشين عم بتو بهايمانو تابو وست أكتاو لينال إن أيزي سو زينايو تو ببلجيناتو ناتو تلك درجة عند درس منيو توانة برنا بحالا يعني تلك قدام لك أباسيو أنت أبى منيتيونال نا بحالا ملليك أبى بس النا بقتوال ህይወቱ በጣም የቀናነ የተማረ ሰው ስለነበር አባው ተሰብስበው ነው በገዳም አበምኔት ተወናለኛም በጸሎት እናግዛለን ብለው ሾሙትና ትዝ ብሎ የበልጅነቱ እናቱ ተመኘው የነበረውን ነገር የእግዚአብሔር ሰው እንዲሆን ትልቅ ሰው እንዲሆን ምኞቷን ተሳክቶላታል ብሎ ስላሰበ ከገዳሙ መነኮሳት ሁለቱን ላከ እንኳን ደስ ያለሽ እናቴ አበምኔት ሆንኩልሽ እኮ ብሎ ማለት አሁን በሱ እንግዲህ ለዚያ ደረጃ በቅቶ ለአበምኔት እናቲቱ የምታውቀው ነውቀት እንዳያውቅ የሆነ ነገር ጋርዶት ነበር በዘመኑ ማለት እና ሄዳ በሰፌድ የሆነ ህሊዛ ስንዴውን ከንክርዳድ እየለየች ካፈሩ እየለየች ነበር እናታችን እንኳን ደስ ያለሽ ልጅሽ መቃሪዮስ ባንድ ትልቅ ገዳም አበምኔት ሆኖልሻል አሏት ዝም ቀናም ብላታይ ዝም ብላ ጥሪዋን ተለቀቀች ተሰማለች ግን ቀናም ብላት ቢሎ አልሰማለች ተመልሰው ሄደው እንዴት ሆናችሁ መጣችሁ ሲላቸው ቀና ብላ ብታይን ካናገረችን ቁጥር ነበር ግን ቀናም ብላ ላይች ምን እንደሆነ አናውቅ ደስተኛም አልሆነች አሉ። ጊዜው ስለረዘመ አላምን ብላ ይሆናል እነት ያ ህፃን እንደዚህ ማረግ በቅቶ ብላ ተጠራጣሪ ሊሆን ይችላል ብሎ የገዳው መነኮሳት አስከትሎ ተሾምኩልሽ ብሎ ሄደ ወደ እናቱ አገር። አሁንም በዚያው ግብር ነበረችና እናቴ እንኳን ደስ ያለሽ ለዚህ ማዕረግ በቃውልሽ ትልቅ ገዳም ላይ አበምኔት ሆኛለሁ አላት። ዝም ቀናም ብላት አላወቅሽኝም እንዴ እኔ እኮ ልጅሽ መቃሪዮስ ነኝ አላት። አይ እኔ እንኳን አውቃለሁ አንተ ግን ራስክን አታውቅም አለች። እንዴት አላት። ዛሬ ተሹመህ ከማይህ ታስረ ተገንዘህ መቃብር ስትወርድ ባይህ ይቀለኝ ነበር አለች። አሁን እናት ልጇን ምን ያህል እንደምትወድ አይጠየቅም አይደል እንኳን በዚያ ዘመን በእኛም ዘመን አልጠፋም ከመንለው ጸጋ አንዱ እናት ለልጇ ያላት ፍቅር ነው እና ልጇ ታስሮ ተገንዞ መቃብር ሲወርድ ማየት ነው የምትፈልገው እንዲሆኑ ከመያት ተሾሞ ከመያት ደነገጠ በጣም ምን ነው እናቴ ሲላት እስካሁን አለችው ሳትሾም እግዚአብሔር በራስ ኃጢያት ይጠይቅ ነበር በራስ ብቻ ከዚህ በኋላ ግን በህዝቡ ሁሉ ኃጢያት ተጠያቂ ነው አንድ በግ ቢጠፋ አንተ ነህ እረኛ እጠብቃለሁ ብለህ እረኝነት ተቀብለሃል ስለዚህ እኔ የምትወጣው ስላልመሰለኝ ሞትህን መረጥኩልህ አለችው አለቀሰሱ እናሷም እናት ስለሆነች ተነስተ አለቀሰች ተያይዘው ለረጅም ሰዓት ተላቀሱ ከዛ በኋላ አልተነጋገሩ ሄደሱ ከሄደ በኋላ ምን ይላል መሰላችሁ በዚህና ህይወት ውስጥ ሶስት ከሶስት ነገሮች ተጠበቅኩ ይላል በኋላ ለሊቀጳጳስና በቅቷል እያጫዋሉ እና ምን አለ መጀመሪያ እናቴ እንደዚያ ካለች በኋላ እንቅልፍ አቆምኩ ይላል ከዛው ለተኝቻለሁ ይላል እስከ ለተሞቱ ድረስ ለተኛ ሲል እንግዲህ እኮ በህዝቡ ሁሉ ኃጢያት ተጠያቂ ነው በጎቹ ይተኙ ይሆናል እረኛው ግን አይተኛም እነሱ ተኝተው ለሚሰሩት በደል ሁሉ በማንኛውም መንገድ ይጸልያል ኃላፊነት አለበት ስለዚህ እንቅልፍ አቆምኩኝና ከዛው አለ እንዳልተኛ ነው የሚነገረኝ ሁለተኛ ከቤተክርስቲያን ገንዘብ ቤተክርስቲያኒቱ ለምትኖርበት ለቁመተ ስጋ ያህል በረሃብ እንዳይሞት ከምትመድብልኝ ገንዘብ ውጭ ምንም ነገር ሳልነካ አሁን አብዛኛው ሹመት ከሚፈልግበት ነገር አንዱ ጉቦ ለመቀበል ነው ባለ ስልጣን ከሆኑ አንዱ የሚመጣው ወደ ህይወታችን ብዙ ገንዘብ ይመጣል በዚያ ደውሎ ይሄን ያህል ብር አስከብቻለሁ ለአመት ባል መዋያ ይባል ለሻይ ነው እንጂ 100 ሺህ ብር ለሻይ ይሰጣል እንዲህ ያሉ ነገሮች ይመጣሉ እሱ ይችን ያነሳት ለዚያ ነው ቤተክርስቲያኑ ከመትሰጠኝ ውጭ አንዲት ሳልነካ አንዱ ይሄ ነው ሶስተኛው በጉቦም ሆነ በዝምድና ለቤተክርስቲያን የማይሆን ሰው ሳልሾም ይላል ቄስና ዲያቆን በኋላ ሊቀጳጳስ ሆኖ ሲሾም አጣርቶ ቤተክርስቲያንን የማይጎዳ ሰው በዘመኑ ሹማል አሁን ክረት የሚሰጥበት መንገድ እንዴት ነው እግዚአብሔር ያውቀው እና ለማንኛውም ግን ይሄ ህይወት ከዚያ በኋላ ይሄ በአባቶቻችን ህይወት ውስጥ የምናገኘው ነገር በሙሉ
ህይወቱን ገንዘብ የሚያረጉት ከአምላካውያት መጻሕፍት ነው። ልባቸውን ያለዘቡበት መንገድ ነው። እና መድኃኒቱም ይሄ ነው። እኛም ተመረንና ተመልክተን መጻሕፍትን እንድንጠቀም አምላክ ይርዳን። የለዘበ ልቡና ክርስቲያኑን ከመናፍቅ መናፍቁን ከክርስቲያን ይለያል። አሁን እኮ ታዩት ከሆነ ተምረናል ብለን ማለት አምላካውያት መጻሕፍት ስለሌሉ ሰው ባላንስ ሁሉ ማድረግ እያቃተው እየመጣ ነው። ማለት በአማኒና በመናፍቁ መካከል ያለው ልዩነት ይጠፋዋል። የሆነ በጣም የሚገርም ነገር ሲናገር ብስማ ብሎ ይወደዋል። ማለት ሰው አይጠላም፣ ግን የዚያ ሰውዬ ርዕዮት ተከታይ እስከ መሆን ደርሶ በሃይማኖት የማይመስለውን እስከ መውደድ ይደርሳል። አያችሁ፣ አገራችን ውስጥ ከሚኖረው ገበሬ ያነስ ነው። በዚህ ምክንያት ነው አገራችን ውስጥ ያለ ገበሬ መጀመሪያ አንድ ነገር ነው የሚጠይቅ። ሃይማኖት ያለው ምንድን ነው ሃይማኖቱ ይላል፣ ይጠይቃል። ገበሬ አልተማረም በእኛ አነጋገር። ከጠየቀ በኋላ ግን ምን ይላል? እንትን ነው እንደዚህ ነው ሃይማኖቱ ካሉት በልቶ ነው የሚል ጨረሰ። በቃ እውቀት ማለት ይሄ ነው። ምክንያቱም ከዚያ በኋላ ማርማር የሆነ ነገር ብትናገር መሰረት የሌለው ሰው ከማስመሰል ውጭ ምንም ማድረግ አይችልም። አሁን ታስታውስ ከሆነ መጀመሪያ ይሄ አዲስ ስርዓተ መንግስት ከተቋቋመ በኋላ አበደ የሀገራችንስ በፍቅር ታስታውሳላችሁ። በዚህ እብደት ውስጥ ግን ብዙ ገበሬዎች ያሉትን ነገር ለመስማት ሞክሬ ነበርና እንዲሁ ግን ከቱ የተማረ ሰው የሚባለው ግን ቤት ያለ ነው የሚል ገበሬ አለ። እንዲሁ አንደኛ ሃይማኖቱን እየሰማችሁ፣ ሁለተኛ መጨረሻውን ሳታዩ እንደዚህ የሚያሳ እንዲሁ መማር እንደዚህ ነው ይላል ገበሬው። እና ይህ የሚሆነው በምን መሰላችሁ? በእርግጥ የሆነ ነገር ተምረናል፣ ግን በአምላካውያት መጻሕፍት ያልተቃኘ ህይወት ስለሆነ በቃ የምናደርገውን ነገር ሁሉ አናውቀውም። የምንዳኝበት ህግ የለንም። ቅዱስ ጳውሎስ እንዳለ ዋሀየለ ዝኩ ህግ ኃጢአት ዘውስታ ባሌ ወፂኦኒ መንገል ይሁ። በአምላካውያት መጻሕፍት ውስጣችን ስላልተቃኘ የኃጢአት ህግ የሆነ በልቡናችን በቀለ እና ወደ ፍላጎቱ ወደ መንፈሱ ማረከኝ ይላል በእኛ ተገብቶ ሲናገር። ከዛ ምን ይላል? የምወደውን አላረገውም የማልወደውን አረገዋለሁ ይላል። አንድ ቪዲዮ እያየው ነበር ዛሬ እና ምንድን ነው ወጣቶቹ አንድ ታዋቂ ዘፋኝ መኪና ውስጥ አይተው ነው የአንድ ሰፈር ልጅ በቃ ምንድን ነው የሚሉት በመድኃኔዓለም ነው የሚሉት። አብረን ፎቶ እንነሳ እና ምንድን ነው የሆነው ነገር ምንድን ነው የሚያገኙት እነዚህ ሰዎች? ከዛ በቃ ሳይሆን ቀረ። በቃ አንዳንዶቹ ያለቅሳሉ። ምን እንዴት ነው አሁን ይህን ሰው እንዲህ ያለ ክርስትና አለ ለመሆኑ? ከአንድ ዘፋኝ ከአንድ ፊልም ሰሪ ጋር ፎቶ ባለመነሳቱ የሚያለቅስ ሰው አለና እግዚአብሔር በሚያውቀው አምላካዊት መጻሕፍትን ሰው ቢያውቅ እንደዚህ ይሆናል ብዬ አላስብም። እኔ አላስብም። እና ክፉን ከበጎ የሚጠቅመውን ከማይጠቅመው ራሱ ይሄ ይጠቅመኛል፣ ካልጠቀመኝ ጊዜ አላባክንም። ያውም ደግሞ በዚህ ዘመን የአሁኑ ዘመን ወርቅ ነው። በተለይ ለአንድ ኦርቶዶክሳዊ ሰው በጣም የመሸብን ሰዎች ነን፣ መሽቶብናል። ያለችው ጊዜ ለቀልድና ለማይጠቅም ነገር የማትውል ማለት የማትጠቅም ከሆነ በፍጹም አናደርገውም። ለምሳሌ ለመዝናናት ብለን ባለፉት ጊዜያት ጊዜ ልናሳልፍ እንችላለን አይደል? አሁን ግን መዝናናት አይቻልም፣ ጊዜ የለንም ለዚያ። ያለችው ጊዜ ወተን ወርደን አፋፍ ላይ ያለችውን ቤተክርስቲያንና ሀገር የምንታደግበት ጊዜ ነው እንጂ ለማይጠቅም ነገር ጊዜ ማባከን በታሪክ ያስጠይቀናል። ይህንን መለየት የሚቻለው ግን በእሱ ነው፣ ክደቱን ከሃይማኖት። አሁን አንድ የክደት መጽሐፍት እግዚአብሔር በሚያውቀው ጠንከር ያለ መናፍቅ መጥቶ አንድ የክደት መጽሐፍ ቢበትን ምን ያህሉ ሰው ሃይማኖቱን ከክደቱ መለየት ይችላል? በዚያ ውስጥ በቅርቡ አንድ መጽሐፍ ተጽፎ ነበር። በጣም ብዙ ሰው የእኛ መጽሐፍ ነው የሚመስለው። በነገረ ስላሴና በነገረ ስጋው ያለው እውቀት በመድረክም ተሰጥቶ አያውቅም ትምህርቱ። በዚህም ምን ያህል ሰው በጥልቀት ይማረዋል ትምህርቱን? በዚህ ምክንያት ሃይማኖትና ክደት የማይለይ ሰው አለን በደንብ። በጎን ከክፉ የሚጠቅመውን ከማይጠቅመው መለየት የሚቻለው በእነዚህ ነው። የመናፍቃን ትምህርት በልቡናችን እንዳያድር ልብ ገዝቶ። አሁን አንዳንድ ሰው በንግግራቸውና በሀሳባቸው ሲማረክ ሁሉ የምናየው ለምንድን ነው? የመናፍቃን ሀሳብ ንግግር ጠቅላላ ሁኔታችን ልባችን ውስጥ እንትን ቦታ ይዞ እንዳይቀመጥ የምንከላከለው በአምላካውያት መጻሕፍት ነው። አሁን ታዩ ከሆነ በእኛው መድረክ ግን ፕሮቴስታንታዊ አፕሮች ያለው ስብከት አለ። አሁን ይሄ
በጣም በሚያሳዝን ሁኔታ ከኛ ከኦርቶዶክሳዊ የስብከት አፕሮች በልጦበት ነው ያ ሰው እኛ መድረክ ጋር ያመጣው ያናብሩ በቃ የሆነ እብደት ነገር ራሱን እስካለ መቆጣጠር የሚያደርስ መዝሙሩን በዝግታ እንዳይዘምር ማለት ተረጋግቶ እንዳይዘምር ካላ ሰው ካላበደ ከእግዚአብሔር የማይቀበለው እንዳይመስለው የሚያደርገው ነገር የመጣ በውስጡ የሚያመዛዝንበት መጽሐፍ የለው አይመለከትም መጽሐፍ ስለዚህ በሌላ ባይድ ትምህርትና አስተሳሰብ የተማረከ ይሆናል የሚወደደውን ትቶ የማይወደደውን የሚወድ ለምንድን ነው በእኛ ዘመን ሰው ለምሳሌ አሁን ኦርቶዶክስ ሆኖ በሃይማኖት የማይመስለውን ሰው የሚያፈቅር ሰው የለም አይደል አለ ይሄም የምንም ምክንያት ይመስላችኋል በውስጡ የሚያመዛዘንበት የአምላካውያት መጻሕፍት ህግ በውስጡ ስለሌለ በሱ መሃል ይሄ ልክ ነው ይሄ ልክ አይደለም የሚል የተሰመረ ድንበር የለም ጠፍቷል ስለዚህ አንድ ነው እና ያ ይገባል ስለዚህ አምስቱ አይማደ ምስጢራትን ሰው የሚማረው ለምንድን ነው የመናፍቃን ትምህርት በልቡናው እንዳያድር መማር ያስፈልገን ብዙ ክደት ስላለ ነው በተለኛ ባለንበት ዘመን ማምለጥ አይቻልም እርግጠኛውን የምነግራችሁ ሳይማሩ ማምለጥ አይቻልም መጽሐፍ ሳያነቡ ከመይመጣው የክደት ጎርፍ አሁን ደግሞ ለብዙ ክደት እንደ ሀገር ሪኮግናይዝ ተደርጓል ሃይማኖት ማስተማር ያሳስራል ክደትና በጣም ነውር የሆነ መናገር ደግሞ ዕቅና የሚሰጥበት በጣም አደገኛ ዘመን ላይ ነው እኛ ያለ ነው ስለዚህ በዚህ ሰዓት ያለው አማራጭ ምንድነው ያንን ሰው ለምን እንዲተለኛለ ብለን በህግ ማንጠይቅበት ማናስቆምበት ደረጃ ከደረስ ያለው አማራጭ ተመረን ልባችን መጠበቅ ብቻ ነው አንዱ መንገድ ይሄ ነው ማለት ነው ሰውንም ማስተመረን ሃይማኖቱን ለሁሉ አድርሰን ለምሳሌ ትንሳኤ ሙታን የሉ የለም የሚሉ መናፍቃን በጌታም ዘመን ነበሩ አይደለ ሰዱቃውያንም ይባሉ ትምርት ያስፈልገው ጌታም ስለ ትንሳኤ ሙታን ያስተማረው እነዚህ መናፍቃን ስለነበሩ ነው ከዚያም በኋላ ለሚነሱት ስለ መንግስተ ሰማያት በመካከላችሁ ናት ዓለም ሳይፈጠር ወደዘጋጀላችሁ ወደዚህ ጊዜ እግዚአብሔር መንግስት ተገቡ ዘንድ ሉናንተ ያባቴ ቡሩካን የሚለውን ያስተማረው ጌታ መንግስተ ሰማያት የለችም የሚሉ ሰዎች ስላሉ ከሞት በኋላ ህይወት የለም የሚሉ መናፍቃን ተነስተው ስለነበረ በዚህ ከሐዋርያትም ዘመን በኋላ በሐዋርያትም ዘመን በተለይ ቅዱስ ጳውሎስ በሚያስተምርበት ዘመን ከዚያም በኋላ በስነ ፍጥረት የማይታወቅ ሌላ አምላክ አለ የሚሉ ሰዎች ነበሩ ለምሳሌ ቅዱስ ጳውሎስ አንዱ የሰራው ግሪክ ወደ ግሪክ ሲገባ መግቢያው በር ላይ ለማይታወቅ አምላክ ብለው ይሰግዱ እንደነበረ በታሪክ ተጽፏል ስለዚህ የማይታወቅ ስነ ፍጥረታት የማያውቁት መግለጥ የማይችሉት ማለት የባህሪ መገለጫዎቹን እንኳን የማናውቅለት አምላክ እንዳለ የሚያስተምሩ መናፍቃን ስላሉ እዚህ ትምህርት አስፈልጓል እነዚህ በግሪክ ውስጥ ግኖስቲኮች የሚባሉ ሁለት አምላክ አለ ክፉና ደግ ጨለማን እና ስጋን የፈጠረው ክፉ አምላክ ነው ነፍስን ብርሃንን መላእክትን የፈጠረ ደግሞ ደጉ አምላክ ነው ብለው የሚያስተምሩ መናፍቃን ነበሩ በኋላ እንደውም የተነሱ ሊቃውንት አምላክ ሰው የሆነው የነዚህን መናፍቃን ትምህርት ለማፍረስም ጭምር ነው ብለው የሚናገሩ ሊቃውንት ተነስተዋል ማለት ስጋን የፈጠረው ክፉ አምላክ ስለሆነ ስጋ ርኩስ ነው የሚሉ መናፍቃን ነበሩ ስለዚህ ስጋ ርኩስ እንዳልሆነ የከበረ መሆኑን ለማስረዳት አምላክ መጥቶ ስጋ ለበሰ ስለዚህ ይሄ የሚመለሰው በትምህርት ነው ስጋ ከማርያም ሲገኝ ቃል ካብ ተገኘ የቃል መገኘት ከማርያም ወዲህ ነው ማለት ከማርያም ስጋን ሲነሳ ቃልም የተገኘው ከአብ ወዲያው ያኔ ነው ስለዚህ 5500 ዘመን እስኪቆጠር ድረስ አብ ቃል የሌለው ነበረ ብሎ የሚያስተምሩ መናፍቃን ነበሩ እነ ጳውሎስ ሳምሳጢ ስለዚህ የአብ ቃሉ ወልድ ነው አይደለ ስለዚህ ከማርያም ወልድ እስኪወለድ ድረስ አብ ቃል አልነበረው ዓለምን በየትኛው ቃል እንደፈጠረው እነሱ ናቸው የሚያውቁ ለማንኛውም የትምህርት ይሄ ክደት የሚመለሰው በትምህርት ነው የሚለው ነው በትምህርት በመጻሕፍት ነው መጻሕፍትን በማንበብ ዘው በመናፍቃኑ በያዙት ሐሳብ ማስረዳት ስለሚቻል በጣም የማይመጣ ነገር የለም ወደፊትም ብዙ እንሰማለን ይሄን ሁሉ የምንከላከለው ግን የልባችንን በር በትምህርት ስንዘጋ ብቻ ነው ያ ብንዘጋው ራሱ አሁን እስከሆነ ዘመን በቃ ዞሮ ዞሮ እኔ ባላውቀውም ይገባኛል ማለት ቤተክርስቲያኒቱ አትሳሳትም ትምህርቷ ልክ ነው በቃ አንተ ጋር አልከራከርም ዞር በልልኝ እያልን የመለስ ነው አይደል በቃ እኔ አምኛለሁ ተወኝ አሁን አይቻልም
ዝም ብሎ የሆነ ነገር ተኩሶ ይሄዳል። ከዛ አምሮ ውስጥ ነው የሚገባ። ሲያስተላስል ይኖራል። መልስ ማግኘት አለበት። መልስ ካልሰጠነው ጥያቄው ተፈጥሮ ልባችን ይሸረሽረዋል። ያ እንዳይሆን ሰውን ማሳመን እንጂ ማስካድ ደግሞ ስለማይከብድ ለሰዎቹ ይከብዳል። አሁን በአንድ ዘመን እንደዚህ አይነት መናፍቅ ደግሞ የሚገርመው መጻሕፍትን መሰረት አድርገው የሚነሱ መናፍቃንም አሉ። ከመጻሕፍት ውጭ ዝም ብለው ፈጥረው የሚነሱ አሉ። ለምሳሌ በማህፀን አደረበት አካላዊ ቃል በወልድ በክርስቶስ ማለት ነው። በማህፀን በስጋ አደረበት ይልና መለኮት በስጋ ማለት ነው። እስከ ስቅለት በማህፀን አደረ እስከ ስቅለት ድረስ አብሮት ቆየ። ይህ ታሪክ ማለት ነው። ስሙ ዝም ብላችሁ። እስከ ስቅለት አብሮት ቆየ። በዕለተ ዓርብ አይሁድ መስቀል ሲያዘጋጁ አይቶ ፈርቶ ተለየው። አንዱ ፈርቶ ራሱ የሚባለው ለስጋ ቢል ይሻላል እንጂ ለእግዚአብሔር እንዴት እንደዚህ ተብሎ ይነገራል? ፈርቶ ተለየው። ከዛ አምላኬ አምላኬ ያለ ስጋ ብቻውን ስለሆነ ነው። ለምን ተውከኝ አለ። ከዛ ዓርብ ሄደና ጥሎት ማለት ነው። እሁድ መጣና ተዋህዶ ከሞት ሲነሳ እዛ መጥቶ አደረበት። ተነሳ ደግሞ እስከ 40 ቀን አብሮት ቀየና በእርገት ጊዜ አምፒሩ የሚባል ሰማይ አሁን የሚባል ሰማይ አለ። እንደዚህ ሁልጊዜ ማጥናት የሚገባ አሁን እንትን ነው፣ ለማነጻጸር ያህል ነው እንጂ እኔ እሱ ላይ ማውራት ጉዳዬ አይደለም። ግን ይህ ልሳን ተገለጠልን ብሎ ተብሎ በፕሮቴስታንቱ ዓለም የሚነገር ነገር አለ። እነሱ የማያውቁት እርግጠኛ ሰይጣን የማያውቀው ይሄ ዝም ብሎ ፈጥሮ ማውራት ይቻላል። አሁን እነዚህ መናፍቃን ኢምፒሩ የሚባል ሰማይ አለ አሉ። የሚባል የለም በታሪክ። አንዱ የመናፍቃን ጠባይ ፈጥሮ ማውራት የሌለ ታሪክ በግምት። ከዛ ኢምፒሩ የሚባል ሰማይ አለ፣ እዚያ ላይ አውልቆት አለው። ማንን? ስጋን አውልቆቶ ኋላ ሲመጣ አጥልቆት ይመጣል። እንደ ልብስ ማለት አጥልቆት ይመጣል፣ ለዓለምን ለማሳለፍ። ስለዚህ እንደ ለምድ ያወጣዋል፣ ያገባዋል የሚሉ መናፍቃን አሉና ለዚህ ነው መጽሐፍ ያስፈልገው፣ መማር የሚያስፈልገው። ካልተማረ ሰው ይህን ክደት እንዴት አድርጎ ያስረዳዋል? በመሳደብም አይሆንም፣ በማስረዳት ነው ማለት። ከሰሙ ይሰማሉ፣ ካልሰሙ የእኛን ሰው እንጠብቃለን። በኦርቶዶክሳዊ ትምህርት ከስድብ ወጥተን ትክክለኛውን ጉዳይ የምናስረዳበት ዋና ምክንያት ምንድን ነው? ከእድል ቢገጥማቸው እግዚአብሔር ቢቀናቸው ሰምተውን ይለወጣሉ። ባይቻል ግን የእኛን ሰው እናድናለን። ያላመኑትን ማሳመን፣ ያመኑትን ማጽናት፣ የጸኑትን ለክብር ማብቃት ስለሆነ ተልኳችን ማለት ነው። ስለዚህ ከሃይማኖት የሚጨምረውን ደፋር፣ የሚያጎርለውን ሌባ እንለዋለን። ሌባ ሰርቋልና የጨመረውን ደግሞ ከእግዚአብሔር በላይ እኔ እሆናለሁ ብሎ የተሻለ ሀሳብ አለኝ ብሎ ይሄ ደግሞ ደፋር ይባላል። እንኳን በሰማያዊው ስራ በምድራዊ ስራ እንኳን ከታዘዙት ውጭ መሄድ ያስቀጣል። ስለዚህ ለምንድን ነው በህግ የምንኖረው ከተባለ፣ ህግን እግዚአብሔር የሰራው ስለ ፍቅር ነው። ብትወዱኝስ ምኔን ጠብቁ? ትእዛዜ ለሰው አይደለም። አሁን በእኛ ዘመን ያሉትን ህጎች የምንጠብቃቸው ለሰው ብለን አይደል? ስለ እሱ ብለን ነው። ለምን? እግዚአብሔርን የመውደዳችን ማረጋገጫ በእግዚአብሔር መንፈስ በተጻፉት መጻሕፍት ያሉትን ህግጋት መጠበቅ ስለሆነ መጠበቅ። ሰው ግን የሚመስለው እኔ ስለተናገርኩት የኔ የሚመስለው ሰው አለ። ህጉ አይደለም። እኔን መጥላት ይቻላል፣ ህጉን ግን መጥላት አይቻልም። እኔ ከናድኩት በኋላ ደግሞ ሌላ የሚሰራው ሰው አይመጣም። ለምንድን ነው ለ5500 ዘመን ያህል በመንጸፈ ደይን ወድቆ በግራ አጋንንት ተረግጦ አዳም የኖረው? ዕፀ በለስን ስለበላ። ዕፀ በለስን በመብላቱ እግዚአብሔር ምን ይጎድልበታል? ምንም አይጎድልበት። ዕፀ በለስ የህግ ምልክት ናት። ህግ ደግሞ የፍቅር መገለጫ ነው። አንድ ሰው ይሄን አታድርግ ብሎን በመጠበቃችን ለእሱ ያለውን ፍቅር ነው የምንገልጠው። ያን ህግ በመጣሳችን ደግሞ ለእሱ ያለንን ጥላቻ ነው የምንገልጸው። ስለዚህ ህግ የፍቅር ምልክት ነው። ግን መጻሕፍትን አትመለከቱም ይላል ሊቁ። እንደዚህ ከሃይማኖት የሚጠብቁ ሆነው ሳለ የሚጠቅሙ ሆነው ሳለ ግን መጻሕፍትን አትመለከቱም። እንኳን እነሱ ሊመልሱን ሁሉን ወደኛ ባመጣናቸው ነበረ መጻሕፍትን ብንመለከት ኖሮ። እንኳን በመናፍቃን ትምህርት ልንወሰድ በሙሉ እናመጣው ነበር። ምክንያቱም መምህራን ሁሉ ጋር አይደርሱም አይደል? ሁላችን ጋር ግን ትምህርቱ ከደረሰ በየደረስንበት ሰው እናስተምረዋለን። ታስታውሱ ከሆነ በእስጢፋኖስ ሞት ምክንያት ወንጌል ተስፋፍቷል በኢትዮጵያ፣ በዓለም ታሪክ ማለት ነው።
በቤተክርስቲያን ታሪክ የስጢፋኖስ ሞት ለወንጌል መስፋፋት አስተዋጽኦ አደረገ። ለምን 8000 ማይበረ ስጢፋኖስ ከሱ ጋር ሳሉ ወንጌል ይማሩ ነበር። የተማሩትን ትምህርት በየደረሱበት ሲያስተምሩ ወንጌል እሳፋፋ ኦሪት ተጠብጠባለችው። ስለዚህ የሚሆነው ሁሉም ጋር ትምርቱ መدرس ነበር። ለምሳሌ ታክሲ ውስጥ አለን እንኖራለን ሆስፒታል መብራት ኃይል ምናምን ሁሉ ጋር ባስ ውስጥ አለ ትምርቱ ካለ በየደረስንበት ሐሳቡን እናስረዳ ነበር ሰው ሁሉ እናመጣው ነበር። ግን ሰው ሁሉ ጋር ትምርቱ የለም አልደረሰ መጻሕፍት የመመልከት መመራን የመጠየቅ ልምድ የለም እና እንኳን እነሱ ሊወስዱን ሁሉን ወደኛ እናመጣው ነበር። ግን ትምርቱን እኛ ጋርም አላደረስነው። አርበኛ ራሱን ብቻ ያድንም እና ይላልይቁ ያድና አንድ ሰው አርበኛ የሚባለው ለራሱ ብቻ ከተከላከለ አርበኝነት አይደለም ይሄ። አርበኛ የሚባለው ግን ለሆኑ ሰዎች በዛ ሆኖ የሚያደናቸው ሰዎች ይኖራሉ። ስለዚህ ቤተክርስቲያን ውስጥ የሚኖር ሰው ትምርቱን ራሱ ተምሮ ከዛሳ ለሌሎቹ ደግሞ ያርበኝነትን ስራ ማለት ከመናፍቃን የክደት ጦር የሚከላከለላቸው በቤተክርስቲያን ትምርት እሱን ጋሻ አድርጎ ማለት ነው። እናሱን ነው የምናየው ማለት ነው። አሁንም መጻሕፍትን ሰቀለው የማይመለከቱ አሉ ይላልኩ ቤታቸውን ደርድረዋል። ተደርድሮ ሰው ሲል አየው አይደል ይላል። አየው የሌለኮ የለም አዛ እና ፎቶ እንነሳ መጨረሻ ይሄን ፎቶ እንነሳ ላሊበላ የሚሄዱ ፎቶ መነሳት መጻፍም አዩ መጻፍ ጥግና ንፈው ሳይሆን አያሳዝንም ግን ዝብሎ የሆነ የሚበላ ነገር ያየ አሁን አንዳንድ ሰው አለ የዚህ የልደት ቀን የሚዘጋጁ ምግቦች በአብዛኛው ለፎቶ ነው አገልግሎት እና በፎቶ ምክንያት ሰዎች ደግሞ ሳይበሉት ይቀራሉ። ኬኩን ሲቀባቡ ይሄ እንትኑን ሲያሳዩ የሆነ ነገር ሌላ ነገር ሲያወሩ ታክቷቸው የቀረበው ሳይበሉት ይቀራል። እና መጻሕፍት ለፎቶ መነሻ እንዴ አይነት መጻፍ ቋለ ይያሉ መኖር ምንም የሚጠቅመው ነገር የለም እነት ለመናገር። እኛ ከምንጠብቃቸው ይልቅ መንፈስ ቅዱስ ይጠብቃቸዋል። ቅዱሳት መጻሕፍት እኮ የሚጠበቁት አንዱ ኃይማኖት ማጽኛ ስለሆኑ በመንፈስ ቅዱስ ነው። ግን እኛ ለነጠቀምባቸው ይገባል ማንበብ አለብን። በነገራችን ላይ ከሰው ጋር ራሱ ለመግባባት ማንበብ ያስፈልጋል። አሁን ብዙ ሰው የማይገባባ ለምን መሰላል? አይገባባም ብዙ ሰው የሚያወራው አንድ ቋንቋ ግን አይገባባም። ለምን ከተባለ ስፉ አይደለም የሰው አይምሮ በመጻሕፍት ቃል አልሰፋም። ስለዚህ ሆደ ሰፊ ነገር አሳላፊ መሆን የሚቻለው መጻፍ ማንበብ ሲቻል። በእኛ ዘመን አሁን የፍች ቁጥር ጨምሯል አይደል? ለምን ድን ሆደ ሰፊ የሚባል የለም ነገር አሳላፊ የለም የሆነ ነገር ከተናገ ይላል ይሄ ለለፎ በቃ አይልም። እና ሁሉን ይሄ ሁሉን ነገር መቻል የሚቻለው በመጻሕፍት ሐሳብ መሰረት ነው አምሮአችን ሲሳፋ ነው። ለዚህ ነው ቅዱስ ጳውሎስም ወኩሉ ዘተጽፈ ለተክሳጸ ዚያነ ተጽፈ ሁሉ የተጻፈው እኛ እንድንመከርበት እንድንገሰጽበት ነው ካለ በኋላ እስመ በትግስት ነው ወበተወክሎ መጻሕፍት ንርከብ ተስፋነ በትግስታችን በመጻሕፍት ቃል በመታመናችን ደግሞ ተስፋችንን እናገኝ ዘንድ ነው ብሎ ነግሮናል። በወንጌል ሰዱቃውያን አንድ ምንባብ አግኝተው ወይም ደግሞ ጌታ ያስተማረውን ትምህርት ሰምተው እንዲህ ብለው ጠየቁት። አንድ ሰው አለ ጌታ አንዲት ሴት ባል አገባች ልጅ ሳትወልድ ሞተች። በኦሪቱ አቅም ዘር አለሁ ከለወንድም ዘር አስቀርለት የሚልግስላለ ሌላኛው ወንድሙ አገባት ያቺን ሴት ለወንድሙ ዘር ለማስቀረት ማለት በኦሪቱ ህግ መሰረት እሱም ሳይወልድ ሞተ። ሰባት ወንድማማቾች አገቧት ሳይወልድ ሞቱ። ከዛ በትንሳኤ ዘጉባኤ ጊዜ በትንሳኤ ዘጉባኤ አለ ካልክ ይቺ ሴት ለማን ነው ሚስት የምትሆን አሉት ጌታ። ከዛ የመለሰላቸው ምንድነው ስትክሙ በእያይምሮ መጻሕፍት ወበቃለ እግዚአብሔር የመጻሕፍትን ቃል ባለማወቃችሁ ሳታችሁ በዚያስ ማግባት መጋባት የለም ወይ ከቡኑ ከመላእክት እግዚአብሔር እንደ እግዚአብሔር መላእክት ሆኖ ይኖራሉ እንጂ ብሎ ያኛውን ዓለም በመጻሕፍት የተገለጠ አለ። ስለዚህ ያኛው ዓለም አይደለ ያና ባለማወቃቸው ምክንያት በዚያም ጋብቻ እንዳለ እስኪያስቡ አደረሳቸው። በመንግስተ ሰማያት ጋብቻ እንዳለ ይሄ ማለት በመላእክት ዓለም ጋብቻ ልንደ ማለት ያለ ማለት ይሄ እንዲያስቡ ያደርጋቸው ምንድነው ስትክሙ በእያይምሮ መጻሕፍት መጻፍ ባለማወቃቸው ነው። እና እንዲህ ብሎ አስተምሯቸዋል ከመንርከብ ተስፋ ወኑዛዜ መጻሕፍት። ስለዚህ መጻሕፍትን በማንበብ መጽናናትንና ተስፋን እናገኛለን።
سلذي سو بمية تصفى نداي كورت نديس أنا أنا مثلا عرفت مام بفين أورب بتال مثلا يوم بزيوك من مارجي كبل وري على بيت أم نفور يا رجل سلذي من دونه مترجعو سألو ثم سأل لي كل تنيوس دك الرو جزية دموس سألو ثو دم الرجاجات سلام يا متى يكرو مسح مام ب خال زاجن بمولو زين أو شو تصفى مياس كورت وصلونو سو مثلا أنا خال تس أنا أنا دمو عيس أل لي مودك زير لما كرا بدلاين أورو ولا تومن قد يتو قد يهونال اسمه كله مسعف زو منفس اغزابيهر يغزابيهر منفس ያለባቸው መጻሕፍት ሁሉ ልቡን ለማቀናት ይረዳሉ ብሏል ቅዱስ ጳውሎስ ለጢሞቴዎስ ሲነግረው ነግዘር መንፈስ ያለባቸው መጻሕፍት አንብብ ብሎታል ሁሉ ጊዜ አንብብ ልቡን ለማቀናት ሰው ካላነበበ ልቡ ይጣመማል ካነበበ ደግሞ ልቡ ይቃናል በመዝሙረ ዳዊት መዝሙር 100 መዝሙር 1 ላይ እንደምናነበው እንደሚል ቃል እናገኛለን وزهقو بسو بسي زي هورا بمكرا رسيان وزي قوم استفنو تهاتان وزي نغر استمن مرا مستسالكان زدائمو هقق زيابير سمراتو نود كورمي بال من عينت ساونو بلون عرر ميزار الزرو بسو بسي زي هورا بمكرا رسيان يق زيابيرين هق كزنقو سوش غارا يما هيدوهم يما يول مالد فزا قطلوس بسو بسي زي هورا بمكرا رسيان وزيكو مستفنو تهات آن كذلك يتهل يسوش غارا ينمائي تبابر كذلك وينغر استمن ورم مستسالكان اجو بتا قررت اجو قرو بتا قررت عينو بفررت كميسالك وسوش غارا عبرو ينمائي كمت كذلك كتلو مدل زدائمو هقق زير سمراتو يوننجي بسو سومي بالو يقزيابير هق يميو الدو يوان اللت هقق زير سمراتو يجزيرن الجميع ودكالوار وزهقو ينب يعني معلته وليليته دليليته نبك أن هجون يمي السمال كدوسات مسافتن يمي ينب يمي ملكت كذا يسا ويكون كمز أنت تكل تهب مهزمي أنت توفر يا بق بجزيا وقزلاني يجت نجف إيه سو كون زدار يتتكلج تكل لملامي على تليات كل جزيا فري متسد وقزلاني يجت نجف ቀጣሎቹን የማይረግፉ ይመስላል ለፍሬም ይበቃኑ ብሎ እንዳስተማረ ማለት ነብዩ ዳዊት ጦም ለጉሬ ነብይ በከ ማአሮስ ወከር ጥመን ይላፈየ ህግህ ለጉሮሮይ ምንድነው ጣፋጭ ነው ከስኳርና ከማር ይልቅ ምን አለ ጣፈጠኝ ያለው እኮ ይሄን ነው ለጊዜው መራራ ነው በርግጥ በነገራችን ላይ ሁሉም ነገር ደሞ በተለይ ለታመመ ሰው ለታመመ ሰው ሁሉም ነገር መራራ ነው አይደለ ግን እየቆዩ ከደው ያጥያት እየተለዩ ሲመጡ ግን ሳያነቡ ለማደር ጭንቅ የሆነ ይመጣል ከሚጠቅም ነገር እንደመለየት አርገን ነው እናስበው የትርሳ ተዘክሮት እግዚአብሔር አምላክ ከበኩሉ ጊዜ ማን ይዘት ነብሮ ማን ይዘት ቀውም አሁን ዘት ተሳከው ወአው ዘት ነቅህ ሁሉ ጊዜ እግዚአብሔርን ማሰብ አምላክን እግዚአብሔርን ማሰብ አታቁም መቼ ስትቀመጥ ስትነሳ ስትሰኛ ስትነቃ ስትበላ ስትጠጣ ስትሄድ ስትቆም በማንኛውም መንገድ ተዘክሮት እግዚአብሔር ማለት አምላካዊት መጻሕፍትን እያመላለስክ ሂድ እያመላለስ በዚህ በኦሪት ዘሌዋውያን ለሙሴ እግዚአብሔር የሚበሉና የማይበሉ እንስሳት አሉ ብሎ ነግሮታል እና እነዚህ የሚበሉት የሚባሉት የሚያመነጅኩና ሰኮናቸው ስንጥቅ የሆኑ ናቸው የሚያመነጅኩ ማለት የበሉትን ነው የሚመላለሱት እነዚህ እንስሳት የተማሩትን ቃለ እግዚአብሔር የሚያሰላስሉ መመናን ምሳሌ ወይም መመራን ምሳሌ ናቸው የተማሩትን ማመላለስ ዝም ብለው በቃ ዋጡ ከዋጡ በኋላ ዝም አይደለም ካልትን ካላለ በሽታ ስለሚሆን ካልተመላለሰ አንዳንድ ጊዜ ምናውቀው የሚመስለን ሰው ሲጠይቀን ግራ የሚገባ ነገር የለም ያኮ ስላላለመጥ ነው ነው አላመላለሰ ነው ዝም ብለን እንደ ምንድነው የሚዋጥ ምግብ ምንድነው ውጣችሁ አታውቁ ብቻ እንደዛ ያለ ነው ዳዊትም እንደዚህ ይላል መንኑቱ ብሲ ዘይፈቅር ሃዮ በህይወት መኖር የሚፈልግ ማን ነው ካለ በኋላ ወይ አፈቅር ይራይኑ አይለ ሰናያት በጎ ዘመናትን ማየት የሚፈልግ ማን ነው ካለ በኋላ ክላልሳነ ከመኩይ አንደበትን ከክፉ ንግግር ጠብቅ ማለት ሃይማኖትን ጠብቅ ማለት ትርጉም ከዛ ይቀጥልና ተጋሃስምኩይ ወገበር ሰናይ ምግባረን ያዝ ማለት ስለዚህ በህይወት መኖር የሚወድ መሞት የማይፈልግ እና ደግሞ በጎ ዘመን ማየት አይናፍቃችሁ አሁን ከዚህው ጥንቅት ዘመን ወተን
የሆነ ወርቅ አማ የሚባል ዘመን እንደዚህ እንደ ቅዱሳን ነገስታት ካህናት እንደነበሩበት ዘመን የሚመራው አገሪቱን የሚመራው ንጉስ ቀድሶ የሚያቆርብ አይነት ቢሆን ደስ አይላችሁ? ታዋቂውት እንደ እሱ ነገር አይወጭ ይሆናል እኮ ሰው ለእንደዚህ አይነት በጣም የወረደ ነገርም ሰው ሰዎች ያበቁን ሰርተው ይሄም እኮ በስራ ነው የሚመጣው። ሰው እኮ ጥሮ ግሮ ነው የሚዋረዳ ታውቁም እንዴ? ለምሳሌ ይሄዳል መጠጥ ቤት ከመጠጥ በላይ ተጨንቆ እየመረረው ይጠጣል አይደል? ከዛ በኋላ ማታ ያው ይዘን ወዘልፈኝ ሆኖ ወድቆ ጧት የት ነው ያደርኩት? ለዚያ ውርደትም ካፍሎ ጥሮ ነው ግሮ። ስለዚህ ሰው ለውርደት ይሄን ያልከሰራ ለእርገት ከፍ ከፍ ለማለት ደግሞ ብንሰራ የበለጠ ኃይል ይሆነናል። ምክንያቱም የት ነው የምንደርሰው? ሰርተን ሀገሪቱን የት ነው የምናደርሰው? ወደ የትኛው ልልና ነው የሚለውን ኃይል ይሰጠናል። ሰው ለመዋረድ ከበረታ ለመክበር እንዴት አይበረታ? ይር በሚያውቀው ግልጽ ነው አይደል? በእርግጥ በነገራችን ላይ ቅድም እንዳልኳችሁ ደንበሩ ስለጠፋ አሁን ይሄ ራሱ እንደ ውርደት ሳይሆን እንደ ክብር እየተቆጠረ ነው ሀገራችን ውስጥ። ለምሳሌ በጣም ጥሩ ሁኔታ ሀገራችን እያደገች ነው የሚል ሰው አለ። አልሰማችሁ? በእድገት ጎዳና ላይ ነው ያለው። በጣም ጥሩ ለውጥ ነው ያለው ምሳሌ። እና እኔ አንዳንዴ በጣም ግራ ይገባል ነገሮች ሁሉ። ይሄ ለምንድን ነው ሰው ሁሉ እያበደ ሲመጣ እንደዚህ ነው የሚሆነው? ለምሳሌ ሰው ቤቱን እያቃጠለ አብዶ ቤቱን ቢያቃጥል ቤቴን እየሰራሁት ነው ሊል ይችላል። ይሄ የብድ ሰው ጠባይ። ስለዚህ ሰው ቤቱን እያፈረሰ እየሰራሁት ነው ካለ ውስጥ የሆነ ነገር በከተማ አነጋገር ምንድን ነው የምትሉ ጨልሏል ነው እንደዛ የሚያስብሉ ነገሮች አሉ። የሆነ ግን በጎ ዘመን ለማየት አንደበትን ከክፉ ነገር ጠብቅ፣ ሃይማኖትን ጠብቅ። ከክፉ ሽሽ ማለት ምግባርን ገንዘብ አድርግ። ሃይማኖትና ምግባር ያለው ሰው በጎ ዘመን ያያል ማለት ነው። ትርጉም እነዚህን የት ነው የምናገኛቸው? ቅዱሳት መጻሕፍት ውስጥ። መጻሕፍት መመልከት መውደድ ከመጻፍ ያደርሳል። አሁንም እናንብብ የምንለው ለምንድን ነው? የሚመጣው ትውልድ በጎ ነገር እንዳያጣ እንድንጽፍ። ማንበብ አቁመን እማንጽፍ ከሆነ የሚመጣው ትውልድ ምን አይነት መጽሐፍ እንደሚያገኝ አስቡ። ምን ነው የሚያገኝ? ያን አንስቶ ያነባል። ምን አይነት ሀገር ይኖረዋል? ምን አይነት ክርስቲያን ይሆናል? በጣም ማሰብ ይኖርብናል። እዚህ ውስጥ ተማሪዎች ትኖራላችሁ፣ ሰራተኞች ትኖራላችሁ። ና የስራ ሰዓታችሁ አለ አይደል? እሷን በምንም ተአምር ባስ እንዳያልፋችሁ፣ ታክሲ እንዳያልፍ በደንብ አላርምም ቢሆን ይቀጠራል። ኮሚትድ ነው ሰው ለዚህ አይደል? መንፈሳዊ ስራ ላይስ ይህንን ያው እንግዲህ ስሸመግል ይላል። አሁን የምንሯሯጥበት ጊዜ ነው ይላል። እና መንፈሳዊ ስራ ዝም ብላችሁ እስኪ የምትሰጡትን ቦታ አዩት፣ ለስራችሁ ለትምህርታችሁ። አሁን ሰው ሌሊት ፈተና በሚሆንበት ወቅት ሌሊት ተነስቶ ሰው ሁሉ ተኝቶ ያነባል አይደል? ተነስቶ ምንድን ነው ከተባለ ፈተና አለበትና። በመንፈሳዊ ሁኔታው ደግሞ ሁኔታዎች እየከበዱ ሲመጡ ምናምን አይ አሁን ጊዜው ጥሩ አይደለም፣ የፈተና ጊዜ መጥቷል፣ ስለዚህ ተነስቼ ልጸልይ ግን አይል። ይህንን እንዲሁ አርባ አባቶቻችን ጸሎት ይቅር ይበለን ይላል። ጥቅስ አያጣም። የሚገርመው ደግሞ ለእያንዳንዱ በእነሱ ጸሎት ይጠብቀን እኛ ማመኑ አቃለሁ ይላል። አይሰራም እንደዚህ። ወጸሎት የኔ ገባ ውስተ ህጽነየ። የአበው ጸሎት ሰውን የሚረዳው ትንሽ ሲጠር ነው። አባ በጸሎት ያስቡኝ ብሎ ሄዶ ገዳም መጥቶ ለ24 ሰዓት ካለ የዚያ ቅዱስ ጸሎት እንዳይረዳው ያደርጋል እግዚአብሔር። ምክንያቱም ፍላጎት የለውማ። የማይፈልግን ሰው ደግሞ ማዳን አይቻልም። እዛ እኮ ነው መጻጉዕ ልትድን ትወዳለህ አይደል ያለው። የሚድን ሰው ምልክት ደግሞ ፍላጎት አለው። አሁን ሰው ታሞ ሕክምና ሄዶ ሐኪሙ የሚለውን ነገር ለመስማት አይደል የሚጓጓ። ስለዚህ መዳን ይፈልጋል። በመንፈሳዊ ነገር ግን ጉጉት የለውም ብዙ ሰው እውነት ለመናገር። ይሄ ራሱ ጉባኤያችን ምልክት ነው። እግዚአብሔር በሚያውቀው ይህን ተናገር ካትበሉኝ እንጂ ይህ ምልክት ነው። አይታወቅም ነገ ራሱ በዚህ ሁኔታ መማማር ይቻል አይቻል አናውቅም። ስለ ዛሬ ነው የምናውቀው። ቢያንስ ዛሬ ይህንን እድል ሰው ግን መጠቀም እንደነበረበት አስባለሁ እኔ። ምክንያቱም በተደጋጋሚ ተነጋግረናል። በቃ መድኃኒቱም ደግሞ ይሄ ነው። የምንኖረውን አናውቅም። ስለዚህ ራሳችን የምንጠብቀው በዚህ ትምህርት ነው። እማንጠብቀው ሰው ወርዶ አግኝተነዋል።
كاملة كوايات مسألة منفس بيوتا أساسا ورد دوساتشو من دزيالو من لواينا صوتا بطرال إنيا أي تاوك سلما أي تاوك بيك أنو راسن مازن أتي قبل تنانتي سمانو كتنانت بفتيانة ببنو من الواتم زاري لي كهوني تاو چانچار من نقوا قوام بيت ليوني چلا سلزي أكمن ما صدق كف يالن باب كف يالن بهير نقوتر تاچالو نگر يان نسلني هدال بنبابن بسالوتن بمنم يانسن بهيرن قطر تاچالو يگزفن نيهدو دلصنا حسابير لمثالي باوروبلان ستبرو اتاچ بيتوم سوم تقاقن ميون سو كف سيل نو مدروي نگر ميانسلت بكا تارا نگر نو يالفال يهن يهن سارالو ايچنقم ميچبطو ميزو منامناتو گرا يگابا لمن كف بلوال اسو زق كاله گن قنچاچو املسو گدايلات ماسچنقو بزي علي دمو يمفتهي سو ايهونم ياورال بقوا غاميلن القنال نو انجي ميل يهني دشهينو يگلي دشهينو ايل ان اندسنيو گودف اتارگوات منفساوي سران گيتام مقدمه حسو منگستو بلوالنا مجمريا منگستو نصدقو نشو ليلو من يلال يچر سو ماتا راتون ميرسا سو يالا يمسلي يرسال رات موتير ساينو متلو الصاير رسا سلازي رات ما يرسا كهنا أبو نزوا السمايات ندم ترسا بس لا ما صدري لا مالت مال كل التنيا دمو تنش جت جلت أرجو عندي تانك أصلا مليون يشلال أيتو كتير مارك يهندي ترسا يرسا يشلم ليجو تكرتنا وما استيال بيهن يا السبب بزيالن يا شاونا يا تام يا السبب جن كلون يا تال يهدجكم وبلون على النيلة يالون اي رسا من ناجيتا مكنياتهم منغستون ناس ادكون املاكو ياتم مسايف من منفساون نجر كاس قدماچو يلال يهن ياسبه سو ياشاون اياطام يالا اسبه كن كلون ياطال يلنا يحدگكمو يالون اي رسا مننا بميارگبت گيزي حاريا سيچنقو يحدگكمو غوال لماوتاتكون ناتن ابات اندليلو اند ديحدك لجال تواچو بلوالنا اي رسان منو حساب يرسانا جن منغستو مقدمه حسو منغستو وتقو سلازي سونا سبن مزايفتنا انبذن ككدت ككفو نغر كما يتقمو نغروچلو تطبقل ليلاون اندن طبق اغزير تشرنت يميتاچن املاجنت يقدسان صلوت يردان يقوين امين